አደረግ በቤታችን ጽዋ ማህበረም ስናደርግ ጸሎት እናደርጋለን። አብረን ተሰብስበን እናደርገው ጸሎት የምን ጸሎት? የማህበር ጸሎት ነው። በዚያ ጸሎት ላይ እግዚአብሔር ይገኛል አይገኝ? ይገኛል። በመንፈስ በረዴት ይገኛል። በስርዓተ ቅዳሴ ላይ ግን እግዚአብሔር የሚገኘው በረዴት አይደለም፣ በመንፈስ ብቻ አይደለም፣ በአካል ነው የሚገኘው። በቅዳሴ ላይ ዓርብ ዕለት የቆረሰው ስጋው ዓርብ ዕለት ያፈሰሰው ደሙ ይፈሳል። ስለዚህ ቅዳሴ ማለት እግዚአብሔር በረዴት በመንፈስ ብቻ ሳይሆን በአካል የሚገለጥበት፣ መስቀል ላይ የቆረሰውን ስጋ የሚቆርስበት፣ መስቀል ላይ ያፈሰሰው ደሙን የሚያፈስበት ስርዓት ነው። ስለዚህ ቅዳሴ ላይ ማስቀደስ ማለት ዓርብ ዕለት ሲሰቀል ከክርስቶስ አጠገብ እንደመቆም ነው። አሁን ስታስቀድሱ መመናን በቆምንበት ርቀት የቆምነው ከስጋውና ከደሙ አጠገብ ነው። ዓርብ ከቆረሰው ዓርብ ካፈሰሰው ከስጋው ደሙ አጠገብ ነው። ሳይገባን መስቀሉ ስር ነው የቆምነው ማለት ነው። ስለዚህ ቅዳሴ ማለት እግዚአብሔር በአካል የሚገኝበት፣ ስጋውን የሚያፈስበት፣ ደሙን የሚቆርስበት፣ መንፈስ ቅዱስ ሰማይን ከፍቶ ተገልጦ ህብስቱን ወይኑን የሚለውጥበት ታላቅ ስርዓት ነው። በዚህ የተቀደሰ ስርዓት ላይ እንድንገኝ ስለፈቀደልን ስሙ የተመሰገነ ይሁን። እንዴት ነው ህብስቱና ወይኑ የሚለወጠው? ይህንን እኛ አናውቅም። የሚያውቀው ማን ነው? እግዚአብሔር ነው። ሐዋርያት ክርስቶስ ህብስቱን ቆረሰ እንካችሁ ብሎ አላቸው። ጽዋውን አመሰገነ እንካችሁ ጠጡ አላቸው። ይህ ደሜ ነው፣ ይህ ስጋዬ ነው አለ። ይህንን ሲል ክርስቶስ ስጋው ተቆርሷል እንዴ? አልተቆረሰም። ደሙ ፈሷል? አልፈሰሰም። ጌታ ሆይ እኛ እያየንህ ነው፣ ስጋ የታ እንደተቆረሰው ደሜ የታ እንደፈሰሰው አላሉ። አምነው ነው የተቀበሉት። እኛም እንደ ሐዋርያት አምነን ምን እንላለን? እንቀበላለን። ግን ምናልባት ጥያቄ የሚሆንበት አለ። ካህናቱ ህብስቱን ይዘው ይቀድሳሉ፣ ወደ ስጋው ደሙ እንዴት ይለወጣል? ይሄ የኛ ብቻ ጥያቄ እንዳይመስላችሁ። መጽሐፈ መነኮሳት በተባለ መጽሐፍ ላይ ሁለት መነኮሳት በገዳም ቁጭ ብለው ይጠያየቃሉ። አንደኛው መነኩሴ ይጠራጠራል። እንደው ህብስቱ ወደ ስጋው ወይን ወደ ደሙ ይለወጥ ይሆን እያለ ይጠራጠራል። በኋላ እግዚአብሔር መልአክ መጣና ጓደኛ በጥርጣሬ እየተረበሸ ስለሆነ ሂድና አስተምረው ብሎ ነገረው። ስለዚህ ወደ ጓደኛው ሄደ። መነኩሴው ሄደና ምን አለው? አባቴ አንድ እንደው ማማክር ነገር አለኝ አለው። ምንድን ነው አለ? አይ እንደው ህብስቱ ወደ ስጋው ወይኑ ወደ ደሙ ይለወጥ ይሆን እያልኩኝ እጠራጠራለሁ አለ። እሱ አይጠራጠርም። ልባሉ የራሱን ጥርጣሬ የጓደኛውን ጥርጣሬ የማን አድርጎ ማለት ነው። እኛ ምኑ እናስደነግጧለን፣ አንተ ተጠራጣሪ ብለን። እሱ ግን የራሱ ድክመት አድርጎ እንደው ምን ይመስልሃል ህብስቱ ይለወጣል ወይኑ ይለወጣል እያልኩ እታወቃለሁ አለ። እንደዚያ ከሆነ ለምን ሱባኤ ዘንድ ቤተ መቅደስ ሄደን ለምን እግዚአብሔር አይገልጽልንም ይለዋል። እሺ ተባብለው እነዚህ መነኮሳት ተስማምተው ካህናት ነበሩ፣ ከቤተ መቅደስ ገብተው ማስቀደስ ጀመሩ። ቅዳሴው ላይ እያስቀደሱ ሳለ መሀል ላይ ሀበነ የሚባልበት ቦታ አለ አይደል? ምዕመናን እየተቀባበልን የምንመልሰው ቄሱ ሀበነ ሲሉ የካህኑ እጃቸው በደም ተለውሶ ይመለከታሉ። እነዚህ ሁለት ቀሳውስት ማለት የካህኑ እጅ በደም ተለውሶ ሲያዩ የተጠራጠረው አባት ይህን መቋቋም አቅቶት ራሱን ስቶ ወደቀ እዚያው ቤተ መቅደስ ውስጥ ማለት ነው። ከዚያ ቅዳሴው እስኪጠናቀቅ ጠብቀው አረጋጉት። መጨረሻ ላይ ጓደኛው ምን አለው? አናየውም አንችለውም ብሎ እግዚአብሔር ሰውሮብን እንጂ በየዕለቱ ይህ ምስጢር ይህ ተአምር በቤተ መቅደስ ውስጥ ይፈጸማል። ምዕመናን፣ ቅዳሴ የመጨረሻው የቤተ ክርስቲያን ተአምር። አሁን እኛ ተአምር የሚመስለን ጋኔን ሲጮ የታመመ ሲፈወስ ምናምን ነው። እሱ ተራ ተአምር ነው። የቤተ ክርስቲያናችን የመጨረሻው ቅድስና የሚታይበት ተአምር በስርዓተ ቅዳሴ ላይ ነው የሚፈጸመው። ህብስት ይዘው ገብተው ስጋ ይዘው ይወጣሉ፣ ወይን ይዘው ገብተው ደሙን ይዘው ይወጣሉ። ከዚህ በላይ ተአምር አለ የለም። ኧረ ሌላ ከዚህ የባሰ አባት ደግሞ አለ። አረጋዊ መንፈሳዊ ይባላል። ማን አልኳችሁ? እሱ ልክ እንደዚች እንደ ስቶክሆልም አንዲት ከተማ ውስጥ አገልጋይ ነበረ። ካህን ሆኖ ሲያገለግል ይገርማችኋል፣ በጣም ትህትናው እጅግ ከፍ ያለ ነበር። ሌሎች ካህናት ሲቀድሱ እሱ ከስር ከስር ያገለግላቸዋል። ቀድስ ሲሉት አይ እኔ አልቀድስም፣ እኔ መስዋዕቱን ሰራለሁ፣ እናንተ ቀድሱ ይላል። አስተምር ሲሉት እኔ መጽሐፍ አቀርባለሁ፣ እናንተ አስተምሩ ይላል። እንዲህ እንዳገለገለ ኖረ። አንድ ቀን ግን አባታችን መቀደስ አለብህ ብለው በግድ አስጨንቀው ቅዳሴ እንዲገባ አደረጉት ይላል። እና ቅዳሴው ላይ ሲገባ ይህ አባት በቅዳሴው መካከል እየቀደሰ ሳለ ድንገት ቅዳሴውን አቋርጦ ዝም አለ ይላል። ለግማሽ ሰዓት ያህል ሲቀድስ ቆይቶ በሰላም ቅዳሴውን አቋርጦ ዝም አለ። አሁን ግራ ገባቸው። ቢጠብቁት አይቀድስም፣ ምን ሆኖ ነው ሲሉ
ከግማሽ ሰዓት በኋላ ቅዳሴውን ቀጥሎ ቀድሶ አቆርባቸው ወጣ። ሲወጣ ካህናት ሁሉ ተሰብስበው ምን ሆነ ነው ቅዳሴውን ያቆምከው አሉት። አይ ምንም ማለት አልተናገረም። ቢሉት ቢሰሩት አልተናገረም። ከዚያ በኋላ ያቺን ከተማ ጥሎ ወደ በረሃ ሸሸ። በረሃ ገብቶ በመናኔ በብቱና በብቸኝነት መኖር ጀመረ። እዚያ በረሃ ውስጥ ሆኖ ግን ለወንድሙ ደብዳቤ ጽፈለት ነበር። ዮሐንስ ለሚባል ወንድሙ ከዱር አውሬ የተላከ ደብዳቤ ያለ ይጽፈለት ነበር። ከምን የተላከ? ራሱ ነው እንግዲህ ዱር አውሬ የሚለው እና የጻፈ ይልክለት ነበር። እዚያ ደብዳቤ ላይ አረጋዊ መንፈሳዊ የሚባለው መጽሐፍ እንግዲህ የሱ ደብዳቤዎች ተሰብስበው ያንን ደብዳቤ ሲልክለት እንደው የጻፍኩልህን ደብዳቤ ለሰው እንዳታሳይ ላንተ ብቻ አንብበው ብሎ አደራ ሰጥቶት ነበር። በኋላ ወንድሙ ሲያነበው ግን ይሄን የመሰለ ታሪክማ ሰው ይማርበታል ብሎ አጓጓውና ይሄንንማ ለሌላ ሰው መዳረስ አለበት ብሎ ሄዶ ጻፊ ጋር አነጋገረ። ይሄንን ብራና የሚገለብጥ ሰው ትገለብጥልኛለህ ወንድሜን ጽሑፍ አለው። እሺ አለ፣ በገንዘብ ተስማማ። ቤቱ መጥቶ ሲፈልገው ግን ያንን መጽሐፍ ሊያገኘው አልቻለም። ያን ደብዳቤ ቢፈልግ አጣው። ፊት ለፊት ነው ያስቀመጠው፣ አጣው። ግን ምን ብሎታል? እኔ እስክሞት ድረስ ለሌላ ሰው አሳልፈ ምን እንዳትሰጥ ብሎታል። የሚገርማችሁ ከብዙ አመታት በኋላ ያንን የጠፋ ደብዳቤ ድንገት እዛው ቦታ ላይ አገኘው። ሲያገኘው ቁጭ ብሎ አለቀሰ። ወንድሜ ሞቷል ማለት ነው አለ። እኔ እስክሞት ድረስ ለሌላ ሰው ምን እንዳትል ብሎ ስላለው። አሁን ይሄ አባት ይገርማችኋል። ለምን አነሳሁት? ቅዳሴ ላይ ያን ቀን ምን ገጥሞት ዝም እንዳለ ጽፏል። ለምን ዝም እንዳለ ቅዳሴውን ለምን እንዳቋረጠ እዚያ መጽሐፍ ላይ ጽፏል። እየቀደስኩ ይያለው ይላል። በጻሐሉ ላይ ህብስቱን በጽዋው ላይ ወይኑን አድርጌ ቅዳሴውን ያደረኩ ይያለው ድንገት ከቅዳሴው መካከል አንድ ነገር ተመለከትኩ። በጻሐሉ ላይ ህብስቱ ባለበት ቦታ ላይ ክርስቶስን አሁን የተወለደ ነጭ በግ ሆኖ አየሁት ይላል። የሚያሳዝን ህፃን በግ ወፈተው ቁቅፎ ላቅፈው ሳሳው ተመኘው ይላል። አሳዘነኝ። በጽዋው ላይ ደግሞ መስቀል ተተክሎ ደሙ ሲንጠፈጠፍ ተመለከትኩኝ። ይህን ባየው ጊዜ መናገር አቅቶኝ ነፍሴ ከስጋዬ ልትለይ ደረሰች። ስለዚህ ቅዳሴውን አቆምኩት። ከግማሽ ሰዓት በኋላ ግን ወደ ቀደመ አለማወቅ ተመለስኩ ይላል። ወደ ምን ተመለስኩ? እኛ ወዳለንበት ማለት ነው። ከዚያ ምን አለ? ዓለም ላይ ሆኜ ይህን ምስጢር ካሳየኝ ዓለምን ጥዬ ብሄድ ምን ያሳየኛል ብዬ ከዛ ጀምሮ ዓለምን ጥዬ ወደ በረሃ ሸሸው ይላል። በረከቱን ያሳድርብን። ሆነ ይሄ ተአምር እንግዲህ አሁን ስናስቀድስ የተፈጸመ ተአምር ነው የምነግራችሁ። የዛሬ 2300 ዓመት ብቻ አይደለም፣ አሁንም ድረስ በቅዳሴ የመጨረሻው ተአምር የሚፈጸምበት ሰማይ የሚከፈትበት ለሐዋርያት የወረደ መንፈስ ቅዱስ ወርዶ ህብስቱና ወይኑን ስጋው ደግሞ የሚያደርግበት ነው። በዚህ የከበረ ስርዓት ላይ ከነ ኃጢአተኛ ሰውነታችን እንድንቆም እንድንገኝ ስለፈቀደልን ስሙ የተመሰገነ ነው። ስርዓተ ቅዳሴ ምዕመናን የመጨረሻው ጸሎት ነው። ከሌላ ጸሎቶች ሁሉ በቅዳሴ ላይ የማይጸለይለት የማይታሰብ የለም። ስለ ሁሉ ትጸልያለች ቤተክርስቲያን። ስላስቀደሰው ሰው ትጸልያለች፣ ቤቱ ስለተኛውስ ትጸልያለች፣ ስለመጡትም ስላልመጡትም። በዚህ ዕለት መባ ስላስገቡ ሰዎች መስዋዕቱን፣ ቀዳሚያቱን፣ አስራቱን ብዙውንና ጥቂቱን ትላለች። ብዙ ገንዘብ የሰጡች አይደለም ትንሽ የሰጡም ታስባለች ቤተክርስቲያን። ያልሰጡ ሰዎችንስ ከሌላቸው ላይ ይላሉ ቄሱ፣ ሰምታችሁ ከሆነ ከሌላቸው ላይ ፈቃዳቸውን ተቀብለህ መንግስተ ሰማያትን አውርሳቸው ትላለች። ማለት ቢኖራቸው ኖሮ ምን ይሉ ነበር? ስለዚህ እንደው እሰጥ ነበር ማለታቸውን አስበህ ማራቸው ብላ ስለ ሁሉ ትጸልያለች ቤተክርስቲያን። ስለ ስደተኞች ትጸልያለች፣ ስለተሰደዱት በሀገር ከሀገር ውጭ ስላለነው ሰዎች፣ በባህርና በደረቅ ስለሚሄዱ፣ በዚህ ሰዓት በመከራ ስለተያዙ፣ ስለ ሀገር ሰላም ትጸልያለች። አሁን አንድ ነገር ኮሽ ሲል ነው እኛ ጸሎት አይደረግም እንዴ ምህል ላይ አይታወጅም እንዴ የምንለው። ቤተክርስቲያን ግን ስለ ሀገር መጸለይ አቁማ ታውቃለች? አታውቅ። አሁን በሀገራችን ብዙ የሰላም ችግር፣ ብዙ ክፉ ወሬ እየሰማን ነው። በእውነት ከምንሰማው በላይ የከፋ ነገር በሀገራችን አያሳየን። ቤተክርስቲያን የመጨረሻ ጸሎት የምታደርገው በቅዳሴው ላይ ነው። ስለ መኳንንቱ፣ ስለ ባለስልጣናቱ፣ ስለ እያንዳንዱ ነገር፣ እኛ ስለማናስበው ነገር ሁሉ ትጸልያለች። እዚህ ላለነውም ሰዎች ደግሞ አገር ቤት ያሉት ይጸልያሉ። ስለተሰደዱ ሰዎች ምን እንልሃለን? እንማልድሃለን። ምን እንድታደርጋቸው? መልሱልኝ። በሰላም ወደ ሀገራቸው እንድታስገባቸው። እንደዛማ ቢሆን እናንተም አሜን አትሉም። ራሱ ለተሰደደ ሰው አገሩ አስገባ አይደለም የምትለው? እግዚአብሔር ትዕግስትን
በጎ ትምርትን ይሰጣቸው ዘንድ የድካማቸውንም ፍጹም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች ምን እንላለን? ተመልከቱ እግዚአብሔር ትግስትን ስደት ትግስት አይፈልግም እንዴ? ይፈልጋል። እግዚአብሔር ትግስትን ይሰጣቸው ዘንድ የድካማቸውን ዋጋ ይሰጣቸው ዘንድ አንድ ሰው ብዙ አመት ተሰዶ ምንም እጁ ላይ የሌለው ሰው